ሰላም እንደምን ዋላችሁ። እሺ የኤዲቢኤስ ዶክመንቴሽን ዌብሳይታቸው ላይ ስለ አማዞን ኢሲ2 በደንብ አድርገው ጽፈዋል በአሪፉም እና እሱን እናያለን እና ይሄኛውንም ሊንክ ራሱ በቪዲዮ ዲስክሪፕሽኑ ላይ አስቀምጠዋለሁ። ስለዚህ በአጭሩ የኤዲቢኤስ ኢሲ2 የፈንዳሜንታል እና ኮር የኤዲቢኤስ ሰርቪስ ነው። ዋነኛው እና ብዙ ተጠቃሚ ያላቸው ሰርቪስ ይሄ ኢሲ2 ነው። ለምን ካልን ያው ኢሲ2 pretty much የሚሰጠው በትክክለኛ የኮምፒውት ክላውድ ትክክለኛ ዲስክሪፕሽኑን የሚያሟላው የኢሲ2 ሰርቪስ ነው ማለት ነው። ኢሲ2 ሰርቪስ ቤዚክሊ ቨርቹዋል ሰርቨር ነው የሚሰጧቸው እና ያ ሰርቨር ላይ ሙሉ ለሙሉ አውቶራይዜሽን አላችሁ። ሙሉ ለሙሉ የኔትወርኩን የሴኪሪቲውን ሁሉንም ነገር አክሰስ አላችሁ። ሃርድዌሩ ብቻ ነው እነሱ ፕሮቫይድ የሚያደርጉት እና እኛ ዴቨሎፕ አድርገን እና ዲፕሎይ ማድረግ ብቻ ነው የሚጠበቅብን። ቤዚክሊ ይሄን ይመስላል። እሺ ከዛ ቀጥሎ አንዳንድ የአማዞን ኢሲ2 ፊውቸሮችን እናያለን። ኢንስታንስ በብዛት ስንል የኢሲ2 ኢንስታንስ ስንል አንድ ኢንስታንስ ማለት የአንዱ የቨርቹዋል ኮምፒውቲንግ ኤንቫይሮንመንት ነው። በቃ የአንዱን ቨርቹዋል ሰርቨር እንደማለት ማለት ነው። የአንዱን ቨርቹዋል ሰርቨር ነው። የአንዱ ቨርቹዋል ሰርቨር የራሱ ሲፒዩ ይኖረዋል፣ የራሱ ሜሞሪ፣ የራሱ ስቶሬጅ፣ የራሱ ኔትወርክ ኮንፊግሬሽን ይኖረዋል። ከምንም ጋር ሼር አያደርግም እና ራሱን አንዱን ቨርቹዋል ኮምፒውቲንግ ኤንቫይሮንመንት ያው ኢንስታንስ ይባላል። እሱን በብዛት ታዩታላችሁ ስለ ኢሲ2 ስንነጋገር። እና አንዱን ኢሲ2 ኢንስታንስ ኮንፊገር ስናደርግ ያው እኛ ኦፕሬቲንግ ሲስተሙን ወይ ዳውንሎድ አድርገን ኮንፊገር የምናደርገው አይሆንም። ያው ሊነክስም ቢሆን ዊንዶውስ ሰርቨርም ቢሆን ይህን ሁሉ ኮንፊገር አናደርግም። ራሱ አማዞን እነዚህን ኮንፊገር አድርጎ ቴምፕሌት አስቀምጧል። እነሱ የሚባሉት የአማዞን መሽን ኢሜጅስ ይባላሉ። እነዚህ አንዳንድ ሶፍትዌሮቹንም እና ከኦፕሬቲንግ ሲስተሞቹ ጋር ኦልሬዲ ፕሮቫይድ ያደርጋል። እኛ መርጠን ኢንስታንሱን ክሬት ስናደርግ ከእነዚህን መርጠን ነው ኢንስቶል የምናደርገው። ኢንስቶል ሳይሆን ያው ሰርቨር ኢንስታንሱን ክሬት የምናደርገው። እሱን ብቻ አይደለም፣ ያው ብዙ አይነት ኮንፊገሮች አሉ ለኢሲ2 ኢንስታንስ። ሲፒዩ ያማርጡናል፣ የሜሞሪ ስቶሬጅ፣ የኔትወርኪንግ ካፓሲቲ ይህን ሁሉ ያማርጡናል እና ይህ ሁሉ በካታጎሪ የሚቀመጡት ከዛ እነሱ ካታጎሪዎች በኢንስታንስ ታይፕ አድርገው ይሰጡናል ማለት ነው። እሱን በኋላ ስለ ፕራይስ ስንነጋገር በደንብ እናየዋለን። እና የእያንዳንዱ ኢሲ2 ኢንስታንስ የኤስኤስኤች
ፕራይቬት እና ፐብሊክ ኪ ጀነሬት ያደርጋል። ያው ፕራይቬት ኪውን ለእኛ ይሰጡናል እና ፐብሊክ ኪውን ደግሞ እዛው ሰርቨር ላይ ያደርጉታል። ስለዚህ እኛ ብቻ ነን አክሰስ የሚኖረን ማለት ነው የራሳችን ሰርቨር፣ ሌላ ማንም አይኖረውም። ይሄንን ሁሉ በኋላ ላይ እናያለን ክሬት ስናደርግ። እና ዲቴል ለማየት ከፈለጋችሁ ያው እዚህ ዌብሳይት ላይ መጥታችሁ ማየት ትችላላችሁ። ይሄንንም ክሬት እያደረግን እናያለን። እና ያው ኢሲ2 ይሄኛውን ለማስተዋወቅ ያህል ነው እንጂ ብዙ አለው። አሁን ስለ ሎድ ባላንስ፣ ስለ ሎድ ባላንሲንግ፣ ስለ አውሮ ስኬሊንግ ብዙ ነገር ለወደፊት ቪዲዮዎች ላይ ኢን ዲቴልስ የምናየው ይሆናል። ለአሁን ግን ለኢንትሮዳክሽን አይነት ትንሽ የሆነች ክሬት አድርገን እናያለን። ስለ አክሰስም ኢሲ2ን እንዴት አክሰስ እንደምናደርግ በዚህ ቪዲዮ ላይ እናያለን። ሌሎችም ኦፕሽኖች አሉን፣ እነሱን ወደፊት የምናየው ይሆናል። ስለ ፕራይሱ፣ ስለ ዋጋው እኛ አካውንቱን ክሬት ካደረግን በኋላ ለአንድ አመት AWS ፍሪ የሚሰጠን ኢንስታንሶች አሉ። እኛ እነሱን ኢንስታንሶች ብቻ ነው የምንጠቀመው፣ ያው ለኤግዛምፕል ያህል ስለሆነ። እና በብዛት የፕራይስ ታይፖቹ በላስት ቪዲዮ እንዳየነው ናቸው። ያው ዲማንድ አሉ፣ ሴቪንግ ፕላን፣ ሪዘርቭድ ኢንስታንስ ብዙ አይነት አሉ። ያው እነሱን አማርጦ መጠቀም ይቻላል። እና ትንሽ ስለ ፕራይሶቹ እኔና እሺ፣ አሁን የኢሲ2 ዋጋ ምን እንደሚመስል እኔ የኛ አካውንታችን ከከፈትን በኋላ ለአንድ አመት ያህል ፍሪ ሰርቪሶችን ይሰጡናል። እና አንደኛው ሰርቪሱ የኢሲ2 ነው። እሱም ለ750 ሰዓት ያህል የቲ2 ማይክሮ ኢንስታንስን ፍሪ ይሰጠናል ማለት ነው። ስለዚህ አንዱን ሰርቨር ለ750 ሰዓት ያህል መጠቀም እንችላለን ማለት ነው ሳንከፍል። እና የብዙ አይነት ሰርቪሶች፣ ብዙ አይነት ፕራይስ ዋጋዎች አሉ። ያው ኦን ዲማንድ ስትፈልጉ ብቻ ያው ክሬት አድርጋችሁ የምትጠቀሙበት ነው። ኦን ስፓትም የሚባል አለ፣ ሰርቪስ እና ብዙ አይነት ኦፕሽኖች አሉ። ያው እሱን መታችሁ ማየት ትችላላችሁ። ግን በብዛት ሰው የሚጠቀምበት የኦን ዲማንድ ነው። ስለዚህ ስለ እሱ ትንሽ እኔ እሺ፣ ስለዚህ ኦን ዲማንድ ያው ኢሲ2 ዋጋዎች የሚያስከፍሏችሁ ከሪጅን ይለያል። ያው ሪጅን ስንል AWS ዌርሃውሶች አሉት የሰርቨሮቹን የሚያስቀምጣባቸው ማለት ነው። አሁን ለምሳሌ እዚህ አንድ ኖርዝ ቨርጂኒያ ላይ ዌርሃውስ አለው እና እዛ ዲፕሎይ ማድረግ እንችላለን አፕሊኬሽናችንን። ወይም ኦሃዮ ያለው ሰርቨር ላይ ዲፕሎይ ማድረግ እንችላለን። ወይም አፍሪካ ያለው ሳውዝ አፍሪካ ያለው ሰርቨራቸው ላይ ዲፕሎይ ማድረግ እንችላለን።
ያው ኤዥያም ብዙ አላቸው፣ ዩሮፕም፣ ሚድል ኢስትም፣ ሳውዝ አፍሪካም አሚን ሳውዝ አሜሪካም አላቸው እና ብዙ ሪጅኖች አሏቸው። እዛ ሪጅኖቹ ላይ ኢሲ2ን ኢንስታንስ ክሬት አድርገን ዲፕሎይ ማድረግ እንችላለን እና ዋጋውም ከሪጅን ብሩ ይለያያል ማለት ዋጋው ይለያል። እሱ ብቻ ሳይሆን በኦፕሬቲንግ ሲስተም ራሱ ይለያያል። ከአንድ ኦፕሬቲንግ ሲስተም ሌላ ኦፕሬቲንግ ሲስተሙ ዋጋው ይለያያል። የሲፒዩ የቨርቹዋል ሲፒዩ ቁጥርም በዛው ይለያያል። ያው አንድ ብቻ ከተጠቀምን ትንሽ ይሆናል። 448 ደግሞ ከተጠቀምን ለአንዱ ኢንስታንስ ብዙ ይሆናል ማለት ነው እና ይሄንን አሁን በይኛው ቴብል ላይ በደንብ ዲቴል ያሳየናል። ኢንስታንስ ታይፕ ማለት በቃ እነዚህ ናቸው። ኢንስታንስ ታይፑ ያው የኢንስታንስ ኔሙ ነው፣ የኢንስታንስ ስሙ ነው እና የእያንዳንዱን ኢንስታንስ ታይፕ ምን ያህል ቨርቹዋል ሲፒዩ እንዳለው፣ ምን ያህል ሜሞሪ እንዳለው እና የኔትወርክ ፐርፎርማንሱስ ምን እንደሚመስል ያሳያችኋል እና ለእያንዳንዱም ኢሲ2 ኢንስታንስ ታይፕ ምን ያህል በሰዓት እንደሚያስከፍልም እዚህ ቴብል ላይ መታችሁ ማየት ትችላላችሁ ማለት ነው። ያው ብዙ አይነት ኮንፊግሬሽኖች ብዙ አይነት የሲፒዩን ሜሞሪን እና ኔትወርክን ብዙ አይነት ኮንፊገር ማድረግ ስለምንችል ያው በጣም ብዙ አይነት ኢንስታንስ ታይፖች አሉ። ብዙ አይነት ኢንስታንስ ታይፖች አሉ፣ እየመታችሁ ማየት ትችላላችሁ እና ለእኛ የሚጠቅመንን ብቻ ከዚህ ውስጥ መርጣችሁ ኢንስታንስን ክሬት ማድረግ ትችላላችሁ ማለት ነው። ለምሳሌ በጣም ሲፒዩ ኢንቴንሲቭ የሆነ ስራ ከሆነ የሲፒዩ ብዙ ያለውን ወስዳችሁ ወይ ብዙ ሜሞሪ ካላስፈለገ ደግሞ ትንሽ ሜሞሪ ያለውን እንደዚህ ብዙ አይነት ኮንፊግሬሽኖች ስላሉ እነዚህን መርጣችሁ መጠቀም ትችላላችሁ ማለት ነው። አሁን ቀጥታ ወደ ኦን ሃንድስ እንሄድና ኢሲ2 ክሬት አድርገን ዌብሳይት ዲፕሎይ አድርገን እናያለን።